በመግቢያ ስነ ስርዓቱ ላይ የተገኙት የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል የበጎ ፍቃድ አገልግሎት ስራዎች ለከተማ ማህበራዊና ኢኮኖሚያዊ ልማት ፋይዳቸው የጎላ በመሆኑ ወጣቶችን በመልካም አስተሳሰብ በመቅረጽ ተሳታፊና ተጠቃሚ ማድረግ ይገባል ብሏል። ከንቲባው አያይዘውም ወጣቶች በክረምት በጎ ፍቃድ አገልግሎት በመሳተፍ ለህብረተሰቡ ያበረከቱት አስተዋጽኦ በበጋ ወራትም ተጠናክሮ እንዲቀጥል ጥሪ አቅርበዋል። ትልቁ ታርጌታችን እኛ ቤታችን ላይ ሞቆን ስንተኛ የሀገር ባለውለታ የሆኑ አረጋውያን ወይም ሳይፈልጉ የመጡ ህፃናት ዝናብና ውርጭ ፀሐይ አይፈራረቅባቸው፣ እነሱን መሰረት አድርገን ስራዎችን እንስራ ብለን ነው ፕላን ያደረግነው። እነዚህ ወገኖቻችንን ከእንዲህ አይነት ችግሮች እያረምን እንሄድባቸው ሁኔታዎች እንፈጥራለን። ከንቲባው የበጋ በጎ ፍቃድ አገልግሎት መርሃ ግብር መጀመሩንም በዚህ ወቅት አብስረዋል። የወልቂጤ ከተማ ሴቶች ህጻናትና ወጣቶች ጉዳይ ጽህፈት ቤት ኃላፊ ወይዘሮ አስቴር ግዛው በበኩላቸው በ2013 የክረምት ወራት በ14 አይነት የበጎ ፍቃድ አገልግሎት መስኮች በርካታ ወጣቶች ተሳታፊዎች ነበሩ ብለዋል። ከዚህም በተጨማሪ በባለ ሀብቶች ሙሉ ድጋፍ 9 የአቅመ ደካማ ቤቶችን በአዲስ መልክ ተገንብተው አገልግሎት እንዲሰጡ መደረጉን ጠቅሷል። እንዲሁም 501 የአቅመ ደካማ ቁሳቁሱን በማሰባሰብና በመደገፍ ማህበራዊ ዘርፍ ወደ 9 አቅመ ደካማ አረጋዊ ቤት በባለሀብት በአዲስ መልክ በመገንባት እንደዚሁም 4 የጥገና ቤቶች በመስራት በመዝጊያ ስነ ስርዓቱ ላይ የተገኙ ተሳታፊዎች በሰጡት አስተያየት የበጎ ፍቃድ ተግባር በከተማው በጽዳት፣ በአካባቢ ጥበቃ፣ በክረምት ማጠናከሪያ ትምህርት፣ በደም ልገሳና መሰል የበጎ ፍቃድ አገልግሎቶች ላይ ሲደረጉ የነበሩ ተሳትፎዎች በበጋ ወራትም ተጠናክረው እንዲቀጥሉ መልእክታቸውን አስተላልፏል። ችግኞች እንክብካቤ ብናደርግ፣ ሁለተኛ ከተማችን ደግሞ ያው በጽዳት ትታማለች፣ ምናየው ነገር ነው። እሱም ላይ ወጣቶች በጋራ ሆነው እኛም ሽማግሌዎችም አብረን በጋራ ሆነን ወልቂጤን ጽዱ የምናደርግበት አግባብ ቢፈጠር። በአሁኑ ሰዓት እንግዲህ አንዳንድ ወጣቶች በሌላ መልኩ የምናያቸው ወጣቶች እያሉ እንደዚህ በጎ ስራ ደግሞ ሲሰራ በጣም ደስ የሚያሰኝ ነው እና በጣም ልናበረታታቸው ይገባል። በመጨረሻም ወጣቶቹ በ2013 በክረምት በጎ ፍቃድ አገልግሎት በመሳተፍ ለህብረተሰቡ ላበረከቱት አስተዋጽኦ የእውቅናና የሰርተፍኬት ሽልማት ተበርክቶላቸዋል።